መሪዎች የሚመሩትን ህዝብ ደህንነት ሊጠብቁ እንደሚገባ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ፈንታ ማንደፍሮ ገለጹ። የኢየሱስ ክርስቶስን የልደት በዓል ስናከብር በግፍ ከቤት ንብረታቸው የተፈናቀሉ ዜጎችን በማሰብ ሊሆን ይገባልን ብለዋል። አለምን አዛ ነው። የኢየሱስ ክርስቶስ የልደት በዓል በክርስትና እምነት ተከታይ ኢትዮጵያውያን ዘንድ በድምቀት ተከብሯል። በተለይ በላሊበላ ውቅር አብያተ ክርስቲያናት ቤተ መድኃኔዓለም በቤዛ ኩሉ ዝማሬ የሃይማኖቱን ስርዓትና ቀኖና በጠበቀ መልኩ ተከብሯል። የአማራ ብዙሃን መገናኛ ድርጅትም የበዓሉን አከባበር በቀጥታ አስተላልፏል። በበዓሉ የታደሙት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ፈንታ ማንደፍሮ በዓሉን ስናከብር በግፍ ከቤት ንብረታቸው ተፈናቅለው በለመዱት መልኩ እንዳያከብሩ የታገዱትን ከልብ በማሰብ ነውም ብለዋል። ቅዱስ ላሊበላን የኪነ ህንፃ ጥበብ በምሳሌነት ያነሱት ምክትል ርዕሰ መስተዳድሩ የኪነ ህንፃ ጥበቡ መገለጥ ቁጭት የወለደው ነውና በቁጭት ልንሰራ ይገባልም ብለዋል። የዓለምን የምህንድስና ሳይንስ ገልብጦ ከላይ ወደ ታች ያነጻቸው የሮሃ ውቅር አብያተ ክርስቲያናት ታላቅ አገራዊ ፕሮጀክቶች ናቸው። እነዚህ ፕሮጀክቶች የታላቅ መሪ ጥበብ ብቻ ሳይሆኑ የታላቅ መሪ የቁጭት ውጤቶች ናቸው። ከታሪክ ድርሳናት እንደምንረዳው ቅዱስ ላሊበላ የሮሃ ውቅር አብያተ ክርስቲያናትን ለማነጽ የተነሳው ኢትዮጵያውያን ወገኖቹ ኢየሩሳሌምን ለመሳለም ሲጓዙ በድካምና በዝለት በየበረሃው እየወደቁ ሲቀሩ ማየቱ የእግር እሳት ስለሆነበት ነበር። በመሆኑም ዳግማዊት ኢየሩሳሌምን በዚች እኔና እናንተ በምንገኝባት በላሊበላ ከተማ ለማነጽ ወሰነ፣ ፈጸመ። እኛም ዛሬ ልንቆጭባቸው የሚገባን ዘርፈ ብዙ ችግሮች አሉንና ተቆጭተን መነሳትና መጀመር ይጠበቅብናል። የመላእክትና የእረኞችን ጠባቂነት የጠቀሱት ምክትል ርዕሰ መስተዳድሩ መሪዎችም ልክ እንደ መላእክትና እረኞች የሚመሩትን ሕዝብ ደህንነቱን ሊጠብቁ ይገባልም ብለዋል። ክርስቶስ የተወለደው በከብቶች በረት፣ የተዘመረለትም በመላእክትና በበረኞች ኅብረት መሆኑን እንረዳለን። ሁለቱም ሌሎችን የመጠበቅ ኃላፊነት የተሰጣቸው ናቸው። ማለትም መላእክትም ሰዎችን ይጠብቃሉ፣ እረኞችም እንስሳትን ይጠብቃሉ። መሪዎችም እንዲሁ የህዝብ ትጉህ እረኞች መሆን ይጠበቅብናል። ለምንመራው ህዝብ ህይወት መጥፋትም ተጠያቂ መሆን አለብን። ዛሬ የምንመራቸው ዜጎቻችን ህይወት በተኩላዎች በግፍ ሲቀጠፉ ማስቆም ያልቻልን ሁሉ የተሰጠንን ኃላፊነት በተገቢው መወጣት አለመቻላችን መሆኑን ተረድተን እንደ እረኞች ነቅተን በመስራት ህዝባችንን ከሚደርስበት ሞትና መፈናቀል መታደግ ግድ ይለናል። በኮሮና ወረርሽኝ ምክንያት ኢኮኖሚዋ ለተጎዳው ላሊበላ ሁሉም የበኩሉን ድርሻ እንዲወጣ አሳስበዋል። የክልሉ መንግስት ለአብያተ ክርስቲያናቱ ጥገና ለድጎማ የበጀተውን 30 ሚሊዮን ብር ያስገባ መሆኑንም ገልጸዋል። ከላሊበላ የቱሪዝም ሀብት እጁን ያልሰደደ ያልቀመሰ የለም ብንል ማጋነን አይሆንም። ከዓለም አቀፍ አስጎብኚ እስከ አካባቢ አስጎብኚ ድርጅቶች፣ ከፌዴራል መንግስት እስከ አካባቢ አስተዳደር በቀጥታም ይሁን በተዘዋዋሪ በተለያየ መጠን ተጠቅመዋል። ሐቁ ይህ ሆኖ እያለ የቀውሱን ጽዋ የጠጡት ግን ላሊበላና ህዝቦቿ ብቻ መሆኑ እጅጉን ያሳስባል፣ ያስተዛዝባልም። በመሆኑም በዚህ አጋጣሚ የአገራችን የቱሪዝም ማዕከል የሆነችው ላሊበላ ከገጠማት ቀውስ እንድትወጣ ዓለም አቀፍ ድርጅቶች፣ የፌዴራል መንግስት፣ የግል ድርጅቶች፣ በተለይም ባንኮች ከክልል መንግስት፣ ከከተማዋ አስተዳደርና ህዝብ ጎን እንድትቆሙ በራሴና በከተማዋ ህዝብ ታላቅ ጥሪ አቀርባለሁ።
አመታዊ በዓሉ እንዳይታጎል ድጋፍ ላደረጉ የቤተ ክርስቲያኑ አስተዳዳሪዎችና የፖለቲካ መሪዎች ሚናቸው ከፍተኛ መሆኑን የገለጹት ምክትል ርዕሰ መስተዳድሩ የከተማዋ ሕዝብ፣ ባለሀብቶች፣ ወጣቶች እንዲሁም የጸጥታ መዋቅር አባላት በዓሉ በሰላም እንዲከበር ላበረከቱት አስተዋጽኦ ምስጋናቸውን አቅርበዋል።